በየአመቱ የጥምቀት በዓልን በደመቀ ሁኔታ የምታከብረው የጎንደር ከተማ በዘንድሮ አመት የሚከበረውን የጥምቀት በዓልን በተመሳሳይ በደመቀ ሁኔታ ለማክበር የሚያስችል ሰፊ የሚባል ዝግጅት ተደርጓል በከተማው። የከተማ አስተዳደሩም ይህን በዓል በተሳካ ሁኔታ ለማክበር የሚያስችል ሰፊ የሆነ ዝግጅቶችን አድርጓል። የተለያዩ ኮሚቴዎች ተዋቅረው ወደ ስራም ገብተዋል። እንግዲህ የህወሓት ወራሪ ኃይል የፈጸመው ወረራ አጠቃላይ በክልሉ የቱሪዝም እንቅስቃሴ ላይ ከፍተኛ የሚባል ተጽዕኖ ፈጥሯል። ይህ በዓል እንግዲህ በዚህ ከተማ ሲከበር አጠቃላይ የክልሉን ብሎም የሀገሪቱን የቱሪዝም እንቅስቃሴ ያነቃቃል ተብሎ ይጠበቃል። የጎንደር ህዝብ እና የአካባቢው በዓሉን ከመላ ወገኖቹ ከየትኛውም የኢትዮጵያ ክፍል ከሚመጡ ሰዎች ጋር አብሮ በፍቅር በአንድነት የሚያከብርበት በዓል ነው። በአሁኑ ወቅት ደግሞ ዲያስፖራው ወደ ከተማችን እየገባ ነው። እንግዲህ ዲያስፖራው በሌላ ትግል በሌላ ግንባር ላይ ነው ቆይቶ የመጡት። በተለይ በዲፕሎማሲው ረገድ ሚናቸው አይተኪ ሆኖ ነው የቆዩትና እነዚህን ጀግኖች ጎንደር ለመቀበል ዝግጅቷን አጠናቃለች ማለት ነው። እንደ ክልል የነበረው አጠቃላይ የጸጥታ ስጋት የጸጥታ ችግር ድባቡን የምንቀይርበት የቱሪዝሙን እንቅስቃሴ የቱሪዝም አብዮት የምናሳይበት ትልቅ በዓል ነው ብለን ነው። ስለዚህ ከተለመደው ወጣ ባለመልኩ በርካታ ዲያስፖራዎች የሚመጡበት ትናንት የጦርነት የችግር የሁከት ማዕከል ናት የምትባለው የነበረችውን ከተማችን ትንሣኤዋን የምናሳድግበት በመሆኑ ይህን መሰረት የተደረገ ስራ ነው አሁን እየተሰራ ያለ ነው። አሁን የምንገኝበት ቦታ በየአመቱ በጎንደር ከተማ የሚከበረው የጥምቀት በዓል ጋር ተያይዞ የባህረ ጥምቀት ስነ ስርዓት የሚፈጸምበት ቦታ ነው። በዚህ የባህረ ጥምቀት አካባቢ የሚከበረው የጥምቀት ስነ ስርዓትን በደመቀ ሁኔታ ለማክበር የሚያስችል የቅድመ ዝግጅት ስራዎች እየተሰሩ ነው። አጠቃላይ ባህረ ጥምቀቱ የሚገኝበት ቦታን አካባቢውን ለበዓሉ ምቹ የማድረግ የመውጫና መግቢያ በሮችን እንዲሁ በተጨማሪ በመስራት ከዚህ በፊት ያጋጠሙ ችግሮች ድጋሚ እንዳይፈጸሙ የማድረግ ስራዎችም እየተሰሩ ነው የሚገኙት። የባህረ ጥምቀቱን ገንዳ ውሃ የመሙላት ስራ መስራት ነው። የውሃው ከመሞላቱ በፊት ግን ቀደም ብሎ ከጥቅምት ወር ጀምሮ የቅድመ ዝግጅት ስራዎች እየተከናወኑ ያለበት ግቢ ነው ያለ። የበዓሉ ታዳሚዎች እንደ ልባቸው መግባትና መውጣት እንዲችሉ መጨናነቅምና መገፋፋት እንዳይፈጠር ተጨማሪ ከነበሩ 3 በራፎች 6 በራፎችን መግቢያና መውጫ በመጨመር ይህን የመስራት ስራ ነው። ይህም ኦልሞስት እየተሰራ ያለበት ነው። ባለፈው 2-3 ዓመታት እንዳያቸው የተፈጠረውን ችግር እንዳይደገም ስቴጆችን በብረት የመቀየር ስራ ተጀምሯል። የባህል ሳምንቱን የሚመራ አንድ ራሱን ችሎ ኮሚቴ አለ። የመሰረተ ልማት በተለይ ከሆቴል አገልግሎት አሰጣጥ አኳያ ችግሮች እንዳይኖሩ ከውሃ ከመብራት አንዳንድ አጠቃላይ ከሚታዩ አገልግሎት አሰጣጥ አኳያ የሚመራ ሌላ ቡድን አለ። የዋጋ ጭማሪ እንዳይኖር የሚሰራ ቲም አለ። መስተንግዶ ላይ ማለት ከ3000 በላይ ወጣት አመካክሮ ስራ ስምሪት ተሰጥቷል። ስለዚህ ጸጥታው አስተማማኝ ነው በእኛ ከተማ። በየአመቱ የጥምቀት በዓልን በድምቀት የምታከብረው የጎንደር ከተማ ከሃይማኖታዊ ስነ ስርዓቶች ባሻገር ረጅም እድሜ ያስቆጠሩ ጥንታዊ ቤተ መንግስቶችን በውስጡ የያዘች ከተማ ነች። አሁን የምንገኝበት የአጼ ፋሲል ቤተ መንግስትን ጨምሮ ከ400 ዓመታት በላይ እድሜ ያስቆጠሩ ጥንታዊ ቤተ መንግስቶችን በዚች በጎንደር ከተማ ውስጥ ይገኛል ማለት ነው። እንግዲህ የጥምቀት በዓልን ለማክበር ወደ ጎንደር ከተማ የሚመጡ እንግዶች ሃይማኖታዊ ስነ ስርዓቱን ከመታደም ባሻገር እንደዚህ አይነት ጥንታዊ ቤተ መንግስቶችን የመጎብኘት እድልም ያገኛሉ ማለት ነው። ከበዓሉ ቀደም ብሎ ባሉት ቀናት የተለያዩ ፕሮግራሞች ይኖራሉ ተብሏል። ሃይማኖታዊና ባህላዊ ፌስቲቫሎች ይካሄዳሉ። ከዛ ባሻገር የህወሓት ወረራ ለማመከት በተደረገው ተጋድሎ ከፍተኛ አስተዋጽኦ ያበረከቱ የወገን ጦር አባላት የምስጋና ፕሮግራም ይኖራል ተብሏል። የጥምቀት በዓል ስንል አንዱ ለምሳሌ በጎንደርና አካባቢው ያሉ የበዓል ሳምንት የምናከብርበት ትዕይንታቸውን ወደ ጎንደር በማምጣት የምንከውንበት ፕሮግራም አንዱ ነው። አጼ ቴዎድሮስ ቁንዳላ ወደ ከተማችን እንዲመጣ አድርገናል። አንዱ የዚህ ኩነት አካል ነው ማለት ነው። ብዙ ጎብኚዎች፣ ቱሪስቶች፣ የሀገር ውስጥም ከሌላም ቦታ የሚመጡ ሰዎች እንዲመለከቱት የሚደረግበት እሱ በአራት በይፋ ኤግዚቢሽን ቦታ ይከፈታል ማለት ነው። የባህል ሳምንት አለ። በጥር 6 የአጼ ቴዎድሮስ የልደት በዓል የሚከበርበት ደማቅ የአዝማሪ ፌስቲቫልም ጭምር ያለበት ኩነት አለ። ጎንደርና አካባቢው ወራሪው ቡድን ሊያደርስ የነበረውን ጥፋት ከመከላከል አኳያ የከፈሉት ትልቅ ዋጋ ነው። መከላከያ ትልቅ ዋጋ ከፍሏል። የአማራ ልዩ ኃይል ትልቅ ዋጋ ከፍሏል። ፋኖ ከፍሏል። እና እነሱን የምናመሰግንበት የንጉስ ራት የምስጋና ራት እዚህ ያለን በ9